ክብራትና ክብራን ዩቲዩብ ቻናል ተከታታዮቻችን የሃቦጊዳ ኢንተርቴይንመንት ነው። የዛሬው እንግዳችን ደግሞ ወጣቱ አርቲስት አቤነዘር ተስፋዬ ነው። ተዋናይና ድምጻዊ ነው። በእኛዎቹ ታቁታላችሁ ዴቭ በሚለው። የዛሬው እንግዳችን እሱ ነው። ወደ እሱ እናልፋለን። ላይክ ሼር ሰብስክራይብ በማድረግ የቤተሰባችን አባል ሁኑ። ቴንክ ዩ። አብሮ ይስጥልን። እንኳን ደህና መጣችሁ አቦጊዳ ኢንተርቴይንመንት ቻናል። እንኳን ደህና ቆያችሁ። እኛ አክብራችሁ ስለጠራችሁኝ አመሰግናለሁ። አቦጊዳ ኢንተርቴይንመንት ያቆና ኮሰብ ያዘጋጅተንልሃል። አዎ ያስታውቃል እንዴ ግጥም ብሎ በጣም። እሺ እንግዲህ ያው ወደ ጥያቄው ልፈርል። የመጀመሪያው አቤነዘር ምን አይነት ሰው ነው ይላል። ደሞ ራሴን ይካብኩ እንዳይመስላችሁ። አቤነዘር በቃ የዋህ ነኝ፣ ለሰው አስባለሁ እና በስራዬ ደሞ አልደራደርም። ስራ ወዳለሁ። የተለያዩ ነገሮች ያስደስቱታል፣ ዘፈን፣ መተወን። አቤነዘር በጥቂቱ ይሄን ይመስላል። ከኛዎች ጋር እንዴት ተገናኘ ይላል። ከኛዎች ጋር የተገናኙት ታሪኩ ረጅም ነው በጣም። የኛዎች አንድ ሰሞን ኦዲሽን አውጥተው ነበር እና እዛ ኦዲሽን ላይ ጓደኞቼ ነግረውኝ ሄድኩኝ ለመወዳደር እና እኔ እንደውም እንደ ቀልድ ቆጥሬው ነው የሄድኩት እና ተወዳድሬ ምናምን ነገር ተመለስኩኝ እና ብዙ ሂደት አልፈን ነው እንግዲህ ከነሱ ጋር የተገናኘ ነው። ሶስተኛ እንግዲህ በስራ ወቅት የማትረሳው ገጠመኝ ይላል። አንድ ሰሞን የሆነ ጊዜ አንድ ቀረጻ ነበረ። የመጀመሪያው ክፍል ኤፒሶድ ስንት እንደሆነ እኔ እንጃ፣ ግን የመጀመሪያው ሲዝን ላይ ነው እና ሰንዳፋ አካባቢ ነው። የዋና ሲን አለ ብለውኝ እንደዚህ ገብቼ የሟኝበት ምናምን ገባሁኝ። ውሃው በጣም ቀዝቃዛ ነበር እና ንጹህም አልነበረም የዛን ሰዓት እና ገብቼ ያው የሟኝበት ፓርት ሪያክሽን ነው የሚወሰደው ብሎኝ ዋኛው። ብዙ ሰዓት ብዙ ቴክ ተደጋግሞ ተወሰደ። ተሳቅቄ በቦክሰር ብቻ ነበርኩኝ እና ከዛ ከተወሰደ በኋላ ያ ኦቨርፖስት ላይ አልተለቀቀም ያ ሲን ማለት ነው እና ደባሪ ገጠመኝ ነበረ ያገጠመኝ። እና ሌላኛው ጥያቄ ደግሞ በህይወት የማትረሰው ወይም የተደሰትክበት ቀን ይላል። ደስ ያለኝ ቀን በህይወት የማረሰው የኛዎች ላይ አልፋል ስባል አላመንኩም። ቀልድ ነው የመሰለኝ ይሆን አለ አይደለ፣ በቃ እንደ ቁም ነገርም አልቆጠርኩትም ነበር እስከ ሶስተኛ ዙር አካባቢ። ከዛ በኋላ ግን በቃ ስራዬ ብዬ በደንብ መያዝ ጀመርኩኝ እና አልፋል ስባል በጣም ነው ደስ ያለኝ እና እሱ ቀን የማረሰው እሱን ነው። አቤነዘር እዚህ ስራ ውስጥ ባይገባ ምን ይሆን ነበር ይላል። ያው ይህን መሆን አይቀርም ነበረ፣ ጊዜ ቢወስነውም ያው ጊዜ ቢፈጅም። አላሜ እንደዚህ አይነት ስራ ስለነበረ በፊትም ቲያትሮች ምናምን ስለምሰራ አላሜ ይሄ ስለነበር መሆን አይቀርም። አቤነዘር እሺ፣ የምትወደው የሴት ፊልም አክትረስ ይላል። ሜሮን ጌትነት በጣም ነው የምወዳት፣ አክቲንጓ በጣም ነው የሚመቸኝ። የወንድም ይጨመርበትና የወንድም በጣም የምወደው መኮንን ላከ በጣም ነው የሚያስቀኝ። በጣም በቃ እና እሺ፣ የፍቅር ጓደኛ አለሁ ይላል። ማን ያወጣኝ ጥያቄ? የፍቅር ጓደኛ የለኝም። በትርፍ ሰዓት ምን ማድረግ ያስደስታል? በትርፍ ሰዓቴ ቤተሰቤን ማገዝ ደስ ይለኛል። ከአያቴ ጋር ነው የምኖረው እና አያቴን ማገዝ ደስ ይለኛል። መስፈን ደስ ይለኛል። አንዳንዴ ስላለው መሳል ደስ ይለኛል። ይህን ነገር ማድረግ ደስ ይለኛል። የምትወደው ይሄ ምግብ አይነት? እንዳስቁብኝ ግን ገንፎ በጣም ነው የምወደው። የሚገርማችሁ ነገር አራስ ቤት አያልፈኝም፣ ገንፎ ይመቸኛል። ሴቶች ብዙ ጊዜ እድሜያቸውን ይደብቃሉ፣ ለምን ይመስላል? እንግዲህ ጠይቄ ልንገራችሁ፣ እኔም አላቅም ለምን እንደሚደብቁ። የሚገርማችሁ ነገር እኔ እንጃ፣ እንግዲህ ላለማርጀት ይሁን አረጀሽ እንዳይባሉ ይሁን እኔ አላቅም። ከዝናና ከገንዘብ የቱን ታስቀድማለህ ይላል። ከባድ ጥያቄ ነው ግን፣ እኔ ዝና ነው የሚባለው እውቅና ነው የሚባለው? እሺ ብቻ እሱ ቢቀድም ደስ ይለኛል። ያው ገንዘቡ ከዛ በኋላ የሚመጣ ነገር ነው። ያው ማን ሜድ የሆነ ነገር ስለሆነ ቀስ ብሎም ይደርሳል። እሱ ግን ያው ከሰው ጋር መተዋወቁን የመሰለ ነገር የለምና ዝናው ይቅደምልኝ ብያለሁ። የምትደራደርባቸው ሶስት ነገሮች ይላል። በቤተሰብ አልደራደርም፣ በሃይማኖት አልደራደርም እና በስራዬ አልደራደርም። ከእውቀትና ከገንዘብ ለሰው ልጅ የትኛው ይጠቅማል? ይህም ግልጽ ጥያቄ ነው። እናንተም ብትባሉ ያው እውቀት ነው የምትሉት።
ልክ ነው። እኔ ግን እውቀት ነው የምለውና እውቀት ብዙ አይነት ሱስ አለና የትኛው ሱስ ተጠቂ ነኝ እንትላለ? አረ በጣም ልላቀቅ አልቻልኩት ሱስ አለብኝ። ያው ዘፈን በጣም ሱሴ ነው። ዘፈናለሁ ብዙ ጊዜ መስፈን በጣም ይመቸኛልና ያው የዘፈን ሱሰኛ ነኝ ማለት ነው። ወንድ ልጅ በስንት አመቱ ትዳር ቢይዝ ይመረጣል እና ለምን? እንግዲህ ያው እንደ ወንዱ ጸባይ ወይም እንደ ወንዱ ያደገበት የማህበረሰብ ክልል ይወሰናል። አንድ ሰው በዚህ እድሜ ብሎ ሊወስነው የሚችል ነገር አይደለም። ያው እሱ ያሳካው ነገር ካለ አላማ ካለው ያው በፈለገው ጊዜ ቢያደርግ። ያው እድሜ ክልል አለው ከ18 በላይ ይሉታል። ግን ያው እንደ ሰው ይለያያል ብዬ ነው የማስበው። ከምትቀባባ ሴት እና ከማትቀባባ ሴት ይበልጥ ለአንተ የትኛው ደስ ይላል? ይላል ያው እኔ ባትቀባባ እመርጣለሁ። በአንዴ ሁለት ሰው ማናገር ከባድ ነው እና የማትቀባባዋ ደስ ትለኛለች። በቃ የራሷ ማንነት ያላት፣ የራሷ ስብዕና ያላት፣ በራሷ የምትኮራ ሴት ደስ ትለኛለች። እና አትቀባቡ ለማለት ፈልጌ ሳይሆን ያው እሺ፣ ወጣትነት እንዴት ትገልጸዋለህ? ወጣትነት ያው እንደዚህ የሰው ብዙ አይነት አገላለጽ አለው። እኔ ግን በቃ ወጣትነት ማለት የመሮጫ ጊዜ ነው ነው የምለው፣ የመስሪያ ጊዜ ነው። ወጣትነት ማለት ደስ የሚል ታይም ነው፣ አውቀውት ከተጠቀሙበት ጥሩ ታይም ነው ላለው እንደዚህ ነው የምገልጸው። ወይ የምታደንቀው ሰው ተናግረሃልና ሮል ሞዴል እና እንዲሁም አያይዘ የምትመልስልኝ ደግሞ በጣም የምትወዱ ድምፃዊ ከሀገራችን ከሴትም ከወንድም ሊሆን ይችላል። ኦኬ ሮል ሞዴል እኔ በጣም ብዙ ናቸው። በአክቲንጉ ከሆነ እኔ አበበ ባልቻ በጣም ነው የምወደው። ቲያትርም ሲሰራ ፊልምም ሲሰራ በጣም ነው የሚመቸኝ። በሮል ሞዴልነት ከድሮም አየው ነበር። አክቲንጉ በጣም ነው ደስ የሚለኝ። የሰጠውም መግለጫ አለ። እንደውም በሰራው ድራማ ብዙ ሰው ይወቅሰኛል ምናምን ነገር ብሎ ብዙ ሰው ይተቸኛል ብሎ እና ይሄ የሚያሳየው በቃ በደንብ መጫወቱን እና በደንብ መወጣቱን ነው ተግባሩን እና አበበ ባልቻ ለእኔ ሮል ሞዴል ነው እላለሁ። ዘፋኝ ምኒልክ ወስናቸውን በጣም ነው የምወደው። እኔ የድሮ ዘፋኝ አድናቂ ነኝ እና ምኒልክ በጣም በቃ ኢስ ጂኒየስ ለእኔ። በጣም ከሀገራችን የመጀመሪያው አድናቂው እኔ ነኝ ብዬ ባወራ ራሱ ደስ ይለኛል። ምኒልክ በጣም ነው የሚመጭኝ። አቶ ምኒልክ ኧረ ይቅርታ ጓደኛ ያደርኳቸው። እሺ ማስተላለፍ ወይም ማመስገን የምትፈልገው ሰው ካለ? ማስተላለፍ የምፈልገው መልእክት የለም። ያው ምን አስተላልፋለሁ ብላችሁ ነው? ሰብስክራይብ አድርጉ እንዳረሱ አቡጊዳ ኢንተርቴንመንት። ማመስገን የምፈልገው ያው በመጀመሪያ ፈጣሪ ነው ለዚህ ላደረሰኝ፣ ሁለተኛ ነገር አክብሮ ለጠሩኝ ለአቡጊዳ ኢንተርቴንመንት ቤተሰብ አባላት በጣም አመሰግናለሁ፣ ለሁሉም ክሩ እና ይህን ይመስል ነበር። አመሰግናለሁ ላለው ቴንክ ዩ። አጋጣሚ ግን ትንሽ አንጎራጉረን እንዘጋለን ደስ ይለናል። ጥሩ ጥያቄ ነው። ማንጎራጎር ኬት የመጣ ይመስላል ቴዲዬ? የማንን? በዳዊት ዝማሬ በማርያም ውዳሴ ጧት ማታ በጸሎት ስተጋ ለነፍሴ ዓለም በውበቷ ስባ ያጓጓችኝ ልቤን አሸፍተው ልቤን አሸፍተው ልቤን አሸፍተው ቆቤን አስጣለችኝ። ጌታ ትማረረኝ ደርሳት ገስጸኝ ቤት የለኝ በሰማይ በምድር እርሷን ካሰኝ ኮብልዬ ከገዳም ቆቤን ቀዳድጂ አንዳለሜን መረጥኩ አንዳለሜን መረጥኩ አንዳለሜን መረጥኩ 44ቱን ክጄ በፍቅር ምናኒ ቢመነኩስ ገላ ይቀመስ የለም ወይ ጠግቦስ ባይበላ ፍቅርን ዘክረሽው ጸበል ከጠራሽኝ ለእኔም ላንቺም ብለሽ ጻድቁን አቅምሽኝ ይላልና በትንሹ አዎ፣ እሱንም በጣም ነው የምወደው እና አመሰግናለሁ። እንግዲህ ይህን ይመስላል። አመሰግናለሁ በጣም አክብራችሁ ስለጠራችሁኝ በጣም ነው የማመሰግነው። እሺ እኛም በመጨረሻ ፕሮግራማችን አክብረን እዚህ ደርስ እንግዳ ደግሞ ስለመጣ እጅግ በጣም በአቡጊዳ ኢንተርቴንመንት ስም እናመሰግናለን። የአቡጊዳ ኢንተርቴንመንት ዋናው ዓላማ ወጣቶችን ማበረታታት ነው።
እንዳንተ አይነት ተስፋ ይጣለባቸው ለወደፊት ትልቀበላ እንደምድር ተስፋ እናረጋለን። እጅግ በጣም እናመሰግናለን። አመሰግናለሁ እኔም በጣም አክብራችሁ ስለጠራችሁ ቴንክ ዩ። እሺ ውድ የዩቲዩብ ቻናል ተከታታዮቻችን በዛሬው እንግዳችን ፈታ ዘና እንዳላችሁ እንገምታለን። ስለዚህ በቀጣይ ደግሞ ልንጋብዝላችሁ የምንፈልጉት አርቲስት ድምጻዊ ማንኛውንም ሰው ሊሆን ይችላል። ጠቁሙን፣ ላይክ፣ ሼር፣ ሰብስክራይብ በማድረግ የቤተሰባችን አባል ሁኑ። ቴንክ ዩ።